እስቲ ቆይ እናንተ ዛውኑ በጣም ያሳዝናል። ይሄንን ሪትሪት ፕሮግራም ስናዘጋጅ እንደዚህ አይነት አደጋ ይገጥመናል ብለን አላሰብንም። እነዚህ ነገሮች ናቸው ህይወታችሁን የሚለውጡት። ቅጠል ሲራግፍ ተቀበሉ። በእያንዳንዱ ሰው ውስጥ አውሬ አለ። አላማዬ ይሄን ወደዚህ ማስተጋት ከሆነ እኔ ያለሁት እዚህ ጋር ነኝ። እዚህ ጋር ቆሜ ለሰያን የኔ ማድረግ አላማ ነው እንበል። ስጨነቅ እዚች ጋር ከዛመጣና ደስ ይለኛል። እቺን ሳገኝ ደስ ይለኛል ብዬ ነው በቤቴ ማለት። ብዙ ሰዎች ሁኔታውን ጭንቅላታቸው ላይ አስቀምጠው የሀገራቸውን ሁኔታ፣ ኑሮ ውድነት፣ የትዳራቸው መፍረስ ጭንቅላታቸው ላይ አስቀምጠው ይኖራሉ። በጣም ጥቂት ሰዎች ግን የራሳቸውን ሁኔታ ይፈጥራሉ። ይሄን ነገር ልባችሁ ላይ አትሙ። የፕሮግራሙ አላማ ተከታታዮቻችን ከተለመደ ሁኔታ ወጥተው አንድ ቀን እኔ ያህል ፊሊንግ ይኖረኛል በያስብኝ ማለት ነው። ስግድ በጣም ምን ተሰማ ታቀበል? በጣም ደስ ይላል። ኒንጃ ውስጥ በጣም ቀልሎኛል። ኒንጃ የሆነ እንደ አዲስ ህፃን ልጅ ይሁን ጋር ነው የተሰበኝ። ምንም ውስጤ ከፋተ ሁሉ ነገር ቃዚ ጫካ ውስጥ ተጨው ነው የሞተው። እና በጣም ደስ ይላል። ከጠበኩት በላይ ነው። በጣም ደስ ይላል ማለት በቃ አዲስ ህይወት ያገኛል ይመስለኝ። በጣም ደስ ይለኛል። አጣ ዛፉን ሳወራ ራሴ አይደለም እና ላይክ ዛፉ ገብቶታል። እኔ ላይክ ሁሉም ጊዜ ሰው ስታወራ ኦ ላይክ ፊድባክ ሰጣል ግን ዛፍ ላይክ ገብቶኛል እና አዎ እና ላይክ ሁሉም ጊዜ ላይክ እንደዚህ ላይክ ዛፍ ጋር ሄደ ላይክ አታወራም አት ሀጋታልም ግን ይሄ ኤክስፒሪየንስ ስለነበረኝ በጣም አመሰግናለሁ። እዚህ ዛፍ ከዚህ በኋላ ባደኛሽ ያ ነው ይረዳሻል። ከቤተሰብ ከሰፈር ከስራቸው እርቀው ያልተለመደው አካባቢ ሲገቡ ያልተለመደው መንፈሳዊ ማንነት እንዲያገኙ ስቃያቸውን እንዲያከሙ ከህመም እንዲረቁ በማሰብ ነው። ምስጋና በጎ ነገር መንፈስ ላይ ማጉላት ነው። ኢጎ ምንድነው? መጥፎ መንፈሳችን ላይ ያለ ሐሳብ ነው። ምስጋና ዛሬ ከነጋ ስንት ያመሰገናችሁ? ስንት ጊዜ ያመሰገናችሁ? አውርታችኋል? ተከራክራችኋል? ተጨንቃችኋል? ስንቴ አመሰገናችሁ? ስንት ጊዜ? ሰው እየተጨነቀ እያመሰገነ መጨነቅ አይችልም። ሰው እያመሰገነ ከአምላክ መለየት አይችልም። ሰው እያመሰገነ መፍራት አይችልም። ምስጋናና ኔጌቲቭ ሐሳብ፣ ምስጋናና ኢጎ አብረው ኤግዚስት ያረው ልክ እንደ ዘይትና እንደ ውሃ ይለያያል። ምስጋና ስላችሁ በመንፈስ የሚደረግ ከላይ አይደለም። በቃ ኖዊንግ እዚህ ሀገር ላይ በዚህ ሰዓት ይሄን ጫካ ማየት ኢትስ ኤ ቢግ ዲል። የጀመርነው እንደምትመለከቱት እዚህ ጫካ ውስጥ ነው። ጉም ነው፣ ዝናብ አለ። ስፖርት በመስራት ጀመርን። ጫካ ውስጥም ደግሞ ህይወታቸው የሚለውጠውን ቀን አህዱ ብለን ጀመርን። አእምሯችንና ልባችን ላይ ብዙ ቆሻሻ ታሪኮች አሉ። እውነት ነው። ከየት እንደመጣ ለምሳሌ እኔ ማላቀው ውስጥ አሁንም ድረስ ስሜታል። ከየት እንደመጣ ማላቀው ማወቅም አይጠበቅብኝ። ከራሴ ሊሆን ይችላል፣ ከኢጎ ሊሆን ይችላል፣ ካደኩበት ቦታ ሊሆን ይችላል። እናንተ ውስጥ እኔ ውስጥ ያለ አሉታዊ ሐሳብና ስሜት አለ። የይቅርታ ትርጉም ማለት ያ ነው። እሺ፣ ውስጥን ማጥራት ነው። ሌላ ነገር አለ። ውስጣችሁን ምን ማድረግ ነው? ይሄ ለምን ነው የምናደርገው? ከፓወራችን ጋር ለመገናኘት በረገራችን ላይ ወይ ይቅር ካላላችሁ ሐሳብ ጋር ናችሁ፣ ወይ ደግሞ ከአምላክ ጋር ናችሁ። የይቅርታ ጥቅሙ ሐሳቡ ስታወጡት አምላክ መግባት ይጀምራል። ሰው ጋር ሄዶ ዝቅ ማለት አይደለም ይቅርታ። በነገራችን ላይ የንስሐ እውነተኛ ሚኒንጉ ሰውነታችሁን የገዛውን ሐሳብና ስሜት ውስጣዊ ምኞት ማውጣት ነው። ለዛ ነው ሰው ዛሬ ንስሐ ይገባል ነገ ይደግማል።
ለዛ ይገባል ነገ ይደግማል ከዛሬ በኋላ ነገ ይላል አሁንም ያረጋል ለምን ይሄን ዛፍ እዚህ ጋር ቢቆርጥ ማደጉ አይቀርም አይቀርም ለምን ስሩን ያለቀውትም አሚገርማቹ ክርስቶስ ድሮ ዝሙት የሚባለው አንድ ሰው ከሴት ጋር ሄዶ ከሚስቱ ውጪ ከተኛ አሁን ግን አየ በልቡም ተመኘ ምን አረጋ አመነ ለምን ምኞት ካለው አንድ ሰው ሰውነቱ በርግጠኝነት ያረጋ አንድ ሰው የተመኘውን ከማድረግ ወደ ኋላ አይልም አንድ ሰው ምኞት ካለው ውሎ አድሮ በህልሙም ቢሆን ያረጋ ለዛ ነው ስሩ ላይ ነው ያወራ ያለው ስለዚህ ምኞታችሁ ምንድነው የኔና እናንተ ምኞት ምንድነው ልንገራችሁ ኃጢአት ድህነት በሽታ ስጋት ፍራት ልጅነት ላይ እንደዚህ አልነበረ ማን ነው ያስገባው ዓለም ነው ያስገባው ያንን ማውጣት አለብን የሆነ ሰው መጥቶ ግራጁዌት ሆኖ ከዛሬ ጀምሮ ይቅርብ ይያለው ይቅር በለኝ አጥፍቻለሁ ቢላችሁ አትመኑት ልቡ ላይ ያለውን ነገር አውጥቷል ክፋያቱን መሰሪ እንዲሆን ያደረገባችሁ ዋሾ እንዲሆን ያደረገውን የልቡን መጥፎ ምኞት ካላወጣ በስተቀር ሰው እንዳታውን እንዳታምኑ ተፈጉራችኋል ስንት ተፈጉረ ስንት ጊዜ አምነን ማለት ስንሄድ የመታን እንቅፋት ስንመለስም እንዲመታን ስንት ያደረገ ወናት ሸት ስለዚህ ምን ማረክ ነው እንስ ተታቁ በእያንዳንዱ ሰው ውስጥ አውሬ አለ ሰውየው ራሱ ግን ያቃ ወዶ እንኳን አይደለም ያጠፋው ይቅር ባሉት ግን ባካችሁ በድጋሚ እንዲጎዳ ታርጉት በተለይ እናንተ ውስጥ ያለውን አውጡት ይሄንን ማድረግ ብትችሉ በእውነት ነው ምላችሁ ኃይላችሁ ወደ እናንተ ይመጣል ከዛ አስከትሎ ይሄን ትምርት ከተማረን በኋላ ጫካ ውስጥ ባዶግራችንን ወክ ያደረግን አናሎቻችን ሀረግ ላይ ሚንጠለጠሉ ነበሩ ጫካ ውስጥ ብዙ አይነት ኤክስፒሪየንሶችን አሳልፈናል ሳናስበው ጫካ ውስጥ ይሄ ነገር ተፈጠረ አስማሪ የማንያዘዋል ሸቱ ስልጣናዎችን ከፈልጋችሁ ዘወትር እሁድ ከጧቱ 3 ሰዓት እስከ 6 ሰዓት እንዲሁም ደግሞ ሰኞ ምሽት ከ12 ሰዓት እስከ 2 ሰዓት በአለም ሲኒማ ቦሌ ይታደሙ መግቢያ ጋ 100 ብር ብቻ ስለምትከታተሉን እናመሰግናለን አሚራ የቲማችን አባል ነች እንግዲህ ካላማችን ጋር ኦልሞስት አሁን አንድ አመት እየገፋች ትገኛለች ሰፖርት አደረጋለች ድንገት ጫካ ውስጥ ተሰወረችብኝ አሚራ ሳሚ ሳሚ አሚራ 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 በነገራችን ላይ እቺን መንገድ ከሳታችኋት አጉል ነው ባና አትውጡ ይያልኳችሁ ነበር ፕላስ ስልካችሁን ደሞ እኛ ነን ያዘው አይደል ስልክ አላያዘች ይደውላ ሰዓት ነው ያዘች ቆይ አት አሚራ እርግጠኛ ነህ እሺ አሚራ አረ በል አያችሁ ልጅ የሆነ ነገር አይጠፋ ማኪና ይት ነው እ ቆይ
and she's okay. She don't worry. Never to what I like to know about Kaidusa. እሺ አሉ ሰዎች ግን ልጆች ልጆች አሉ እንትም ወደዚህ የመጣሽ ነበር ፍራንክ ነው በቃ ተነሽ ይሄ ይሄ በሏት እኔ ራሴ ስትመጡ ፍራንክ ሆነ የታለች like prank no arella yetal prank ora yetal no aun malamashim alamashim aun samis unta sambar negative nagar la lamasaw yemokorku nebara nagar endallech ergetegna honyallo አፍተ አላ ፕራንክ እንደሆነ አላወኩም ግን በቃ እንደምትገኝ 100% እርግጠኛ ነበር ሚለው ነገር የሆነ ሾክ አረኩ ሲቀር ታርጠር ያለው ፕራንክ ሊሆን ይችላል አሁን አዘነገጣ እኔ የውሸት ተይዛ ራሱ እንዴት እንደተነገርኩኝ ማለት ነው የብር ሰዎች ከዚህ ቀደም ያላወጡትን ህመም እንዲያወጡ ዛፎቹን እንዲያቅፉ ከዛፎች ጋር እንዲያወሩ እንዲዋኙ እንዲማማሩ እርስ በርስ አንዳቸው ሌላቸውን እንዲያቅፉና ሂል እንዲያረጉ ሆም ብለን ያዘጋጀነው የሪትሪት ፕሮግራም ነበር አስማሪ የማንያዘዋል ሸቱ ስልጣናዎችን ከፈልጋችሁ ዘወትር እሁድ ከጧቱ 3 ሰዓት እስከ 6 ሰዓት እንዲሁም ደግሞ ሰኞ ምሽት ከ12 ሰዓት እስከ 2 ሰዓት በአለም ሲኒማ ቦሌ ይታደሙ መግቢያ ጋር 100 ብር ብቻ ስለምትከታተሉን እናመሰግናለን